የኢትዮጵያን የምግብ ዘይት ፍጆታ በሀገር በቀል አምራች ኢንዱስትሪዎች ለመሸፈን የሚደረገው ጥረት መቀጠሉን የንግድ ሚኒስቴር አስታወቀ። ሚኒስቴሩ በሂደቱ የገጠሙ ተግዳሮቶችን ከባለድርሻ አካላት ጋር እየመከረበት ይገኛል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ2014 ዓ.ም በሀገር ቤት ያሉ ኢንዱስትሪዎች 1.25 ቢሊዮን ሜትሪክ ቶን የምግብ ዘይት የማምረት አቅም ላይ ይደርሳሉ ብለዋል። መድረኩን እየተከታተለች የምትገኙ ባልደረባችን ትዝታ ደሳለኝ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ትዝታ እንደምን ውለሻል? እስቲ በመድረኩ ላይ እየተነሱ ዋና ዋና ችግሮች ምንድን ናቸው የሚለውን ብታደርሽን። አመሰግናለሁ ምስክር። እንግዲህ እንደምን ዋልክ አንተም ተመልካቾች እንደምንላችኋል። እንግዲህ አንተም ቀደም ብለህ እንደጠቀስከው ዛሬ ዘይትን በተመለከተ ነው ውይይት እየተደረገ ያለው። እንግዲህ ዘይትን ስንመለከት በመንግስት ፐልም ዘይት እየቀረበ ነው። የኢንዱስትሪዎችን የተወሰኑ ኢንዱስትሪዎችም ዘይትን እያቀረቡ ነው የሚገኙት። በግለሰብ ነጋዴዎችም ዘይት እየቀረበ ነው የሚገኘው ወደ ሀገራችን ማለት ነው። ነገር ግን ፍላጎቱን ስንመለከት ግን 888.679 ቶን ዘይት ያስፈልጋል እንደ ኢትዮጵያ ተብሏል። በዚህ መድረክ ላይ 18 አሁን ግን ምርት እየተመረተ ያለው 18.159 ቶን እየተመረተ ነው ያለው እና በጣም ትልቅ ልዩነት አለው። አሁን ከሁለትና ከሶስት ወራት በፊት ደግሞ በተለያዩ አካባቢዎች የተለያዩ የዘይት ፋብሪካዎች ተመርቀው ወደ ስራ እንደገቡ ይታወቃል። እነሱ ደግሞ ወደ ስራ በሚገቡበት ጊዜ 22.154 ቶን እንዲመረት ከፍ የማድረግ እድልም ኖሯቸዋል ብለውናል። በዚህ መድረክ ላይ ተነስቷል ማለት ነው። ይሄን ግን ስንመለከት አጠቃላይ መፊት ከተመለከት ነው 88.679 ቶን ዘይት አገሪቱ ከምትፈልገው ጋር ስናነጻጽረው ግን የአቅርቦትና የፍላጎት በጣም ከፍተኛ ልዩነት እንዳለ በዚህ መድረክ ላይ ተነስቷል። እንግዲህ ይህን ችግር ለመቅረፍ ነው እንግዲህ የኢንዱስትሪ ሚኒስቴር ከሀገር በቀል አምራች ኢንዱስትሪዎች ጋር እንደዚሁም ከግብርና ሚኒስቴር ጋር በመሆን ይሄ ችግር ምንድን ነው የሚለውን ችግር ፈቶ የዘይት አቅርቦቱን ከፍ ለማድረግ በሀገር ውስጥ ፍጆታ ሙሉ በሙሉ ለመሸፈን ትኩረት ያደረገ አላማውን ያደረገ መድረክ በዛሬው ዕለት ያዘጋጀው ማለት ነው። እዚህ በዚህ መድረክ ላይ እንግዲህ የግብርና ሚኒስትሩ አቶ ኡመር ሁሴንን ጨምሮ የግብርና ሚኒስትር መላኩ አለበል እንደዚሁም አምራች ኢንዱስትሪዎች፣ የተለያዩ ባለሀብቶች በዚህ መድረክ ላይ ተገኝተዋል ማለት ነው። እንግዲህ በመድረኩ ላይ ተገኝተው ንግግር ያደረጉት የንግድና ኢንዱስትሪ ሚኒስትር መላኩ አለበል እንዳሉት መንግስት እንግዲህ እንደ አጠቃላይ እንደ ንግድ ሚኒስቴር ከውጭ የሚገባው ምርት በሀገር ውስጥ ለመተካት የተለያዩ ስራዎችን መጀመሩን አንስተዋል። ከዚህ ውስጥ ደግሞ እንደ ማሳያ ስንዴ ማንሳት ይቻላል። ባለፉት ዓመትም በመስኖ በመጠቀም ስንዴን የተሻለ ምርት እንዲገኝ እየተሰራ መሆኑን እንደ ማሳያ አንስተው ዘይት ላይ ደግሞ የዘይት ምርትን ወይም ደግሞ የቅባት እህሎችን ከፍ ለማድረግ ወይም ደግሞ በሀገር ውስጥ እንዲመረት የማድረግ ስራ ትኩረት ተደርጎ እየተሰራ መሆኑን እና አንስተዋል። እንግዲህ እንደ አጠቃላይ እሳቸው ባደረጉት ንግግር በሀገራችን 232 የምግብ ዘይት የሚያቀነባብሩ ባለሀብቶች እንዳሉ፣ ከዛ ውስጥ 26ቱ ብቻ በከፍተኛና በመካከለኛ ደረጃ ያሉ ባለሀብቶች እንዳሉ ጠቅሰዋል። ከዚህ ውስጥ ግን 206ቱ አሉ ለማለት ያህል ብቻ በአነስተኛ ደረጃ ያሉ ናቸው እና እነዚህም ደግሞ በሙሉ አቅማቸው እንዳይሰሩ ደግሞ የግብአት እጥረት በከፍተኛ ሁኔታ ችግር እንዳለባቸው ነው ያነሱት። ይሄን የግብአት እጥረት ደግሞ የሚያመለክተው ምንድን ነው? አጠቃላይ እንደ ኢትዮጵያ ከሚመረተው ወይም ደግሞ በዘር ከሚሸፈነው ምርት ውስጥ 6% ያህል ብቻ ነው በእነዚህ የቅባት እህሎች የሚሸፈነው ማለት ነው እና ከዛ ውስጥ ደግሞ 2.75 ያህሉ ነው ከሚሰበሰበው ምርት የቅባት እህሎች እነዚህ እንደ ኑግ፣ እንደ ሰሊጥ፣ ተልባ፣ ሱፍ የመሳሰሉ የቅባት እህሎች የሚሸፈነው። ይሄ እንግዲህ በከፍተኛ ሁኔታ የምርት እጥረት ወይም ደግሞ የግብአት እጥረት በዘርፉ ላይ እንዲያጋጥም እንደ ችግር ተፈጥሯል ማለት ነው። በዚህ መድረክ ላይ ጥናታዊ ጽሁፍም ቀርቦ ነበር። ጥናቱ ደግሞ ምን ያመለክታል? እንደ ኢትዮጵያ እንግዲህ በአመት ከ6 ሚሊዮን ኩንታል በላይ ያስፈልጋል ለእነዚህ ፋብሪካዎች አቅርቦ ዘይት የተሻለ እንዲመረት ለማድረግ ማለት ነው። ያም ደግሞ ሆኖ ደግሞ ለምትመረተው ምርት ደግሞ የገበያ ሰንሰለቱ ደግሞ ረዥም መሆኑን በራሱ የራሱ ተግዳሮት እንደፈጠረ፣ ሌላው እሴት ሳይጨመር ደግሞ ወደ ውጭ የሚላኩ ምርቶች ደግሞ በብዛት ስለሚበዙ እነዚህ ነገሮች ላይ ተግዳሮት እንደሆነ ጥናቱ አመልክቷል እና እንደ አጠቃላይ 95% ያህሉን የስንዴ ዘይት ከውጭ እንደምናስገባ በጥናቱ ተመላክቷል ማለት ነው። በ2014 እንደ ማሳያ የተጠቀሰው ከ900,000 ሜትር ሄክቶን በላይ የዘይት ፍላጎት እንደ ሀገራችን እንዳለ ነው። ይህን ደግሞ ለማሳካት የተለያዩ መፍትሄዎችን አስቀምጦ መስራት አስፈላጊ
አስፈላጊ እንደሆነ ተጠቅሷል በጥናቱ። ከዚህ ውስጥ ደግሞ ምርቱ በመስኖ እንዲታገዝ የማድረግ፣ ትልልቅ ኢንዱስትሪዎች ራሳቸውን ችለው ምርቱን እንዲያመርቱ የማድረግ፣ አነስተኛ የምግብ አምራቾች አሉ በብዛት። አሁን ቅድም ከተጠቀስናቸው ፋብሪካዎች በመካከል በብዛት አነስተኛ የሚባሉት ናቸውና እነሱን አደራጅቶ በክላስተር አደራጅቶ አቅም እንዲፈጠርላቸው ማድረግ አንዱ የተቀመጠው መፍትሄ ነው። ይሄን በማድረግ እንግዲህ ከሶስት እስከ አምስት ዓመት ውስጥ 50% ራሳችንን እንድንችል በምግብ ዘይት ራሳችንን እንድንችል የማድረግ ስራ እንደሚሰራና ከአምስት እስከ 10 ዓመት ደግሞ ሙሉ በሙሉ ከውጭ የሚገባውን ዘይት በሀገር ውስጥ ለመተካት እንደሚሰራ ነው የተጠቀሰው። እንግዲህ ማጠቃለያ እየሰጡ ነው፣ አሁን የወጣ ነው። እንግዲህ የመጀመሪያውን ማጠቃለያ የሰጡት የግብርና ሚኒስትሩ ኡመር ሁሴን ናቸው። እንደ አጠቃላይ ከግብአትና ከምርት አንጻር ሁለቱ ሚኒስቴር መስሪያ ቤቶች በጋራ በቅንጅት መስራት አለባቸው። ለዛም ደግሞ አደረጃጀቶች ተዋቅረው በአፋጣኝ ወደ ስራ መገባት እንዳለበት እንደ መንግስት አቅጣጫ እንደተያዘ አቅርበዋል። ስለዚህ የቅባት እህሎችን በተለይ በስንዴ ላይ በተጀመረው አግባብ መሰረት የቅባት እህሎችን በመስኖ የማምረት ስራ እንደሚሰራ፣ እንደገና ደግሞ ባለሀብቶች ወደ እርሻው ስራ በስፋት እንዲሰማሩ የማገዝ ስራም እንደሚሰራ፣ እነዚህ የቅባት እህሎች ደግሞ የተሻለ ምርትን እንዲሰጡና አርሶ አደሩም ተጠቃሚ እንዲሆን ምርጥ ዘር በቴክኖሎጂ የማገዝ ስራ እንደሚሰራና ሚኒስቴር መስሪያ ቤቶቹ ወይም ደግሞ መንግስት ደግሞ እነዚህን ስራዎች በፖሊሲ የመደገፍ ስራ እንደሚሰራ፣ ከዛሬው ጀምሮ ወደ ተግባር እንደሚገባና ከዛሬ ወር ጀምሮ በምን አግባብ ወደ ስራ እንሰራለን የሚለው ነገር ተከታታይ የሆነ በአምስትና አራት ወራት ውስጥ ፈር የማስያዝ ስራ እንደሚሰራና የተሻለ የምርት አቅርቦት ኖሮ ዘይት በተሻለ ተመርቶ ዋጋውም ላይ የገበያ ማረጋጋት እንዲፈጠር ይሰራል ብለዋል። እንግዲህ የግብርና ሚኒስትሩ አቶ ኡመር ሁሴን ማለት ነው። የንግድና ሚኒስትሩ አቶ መላኩ አለበልም እንግዲህ ማጠቃለያ እየሰጡ ነው። እኛ የወጣ ነው እንደ አጠቃላይ ይሄ መድረክ ሊጀመር የቻለው ከተለያዩ ክልሎች ጋር መግባባት ላይ ተደርሶ፣ ምክንያቱም የዘይት በገበያ ላይ ሲታይ አሁን በዚህ ላይ የአቅርቦትም እጥረትም ስላለ ከ500 እስከ 600 ብር ሸማቾች እየገዙ ኑሮ እያማረራቸው ነው የሚገኙትና ያን ለማረጋጋት እንደ መንግስት ትኩረት ተደርጎ ስራ መጀመሩንና ከክልል መንግስታት ጋርም ደግሞ ስራዎች መጀመራቸው በዚህ በአቅርቦቱ ላይ ትኩረት ተደርጎ እንደሚሰራ ገልጸዋል። ይህ ስራ ተጠናክሮም በመቀጠል የተሻለ የዋጋ መረጋጋት በዘይት አቅርቦት ላይ እንዲኖር ይሰራል ብለዋል። ያለኝ መረጃ ይሄን ይመስላል። ባልደረባችን ትዝታ ደሳለኝ ስላደረሽን መረጃ ከልብ ነው የምናመሰግነው።